ዋትስአፕ ዋትስአፕ ፌላስ ፍራሆም ተመልሻለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት የጨረስኳቸው ጌሞች እና እናንተም የጨረሳችኋቸውን ጌሞች እንድትነግሩኝ እና ከነሱም ጌሞች መርጬ እንድጫወት ነው። በዛ ላይ ደግሞ ጊቫዌም አለው። ምንድን ነው ጊቫዌ? ኮመንት ላይ የጨረሳችሁትን ጌሞች ሁሉንም ጽፋችሁ ምንም ሳትዋሹ ማለት ነው። ያልጨረሳችሁትን መጻፍ አይቻልም። የጨረሳችሁትን ጌም በስትክክል ሚሽኑን ተጫወታችሁ ጨረሳችሁ ያለቀውን ጌም ኮመንት ላይ አንድ ሳይሆን የቻላችሁትን አምስትም ከጨረሳችሁ አምስት ስድስትም ከሆነ ስድስት ተጽፉና ከዛ ውስጥ ኮመንት ፒክ አድርገን የሁለት ቀን አንሊሚትድ ኢንተርኔት እሸልማለሁ ማለት ነው። እና የዛ ሽልማት ተካፋይ እንድትሆኑ ኮመንት ላይ ገብታችሁ ይህን ቪዲዮ ካያችሁት በኋላ እና የኔን የጨረስኳቸውን ጌሞች ደግሞ ነግራችኋለሁ ማለት ነው። በጣም የምወዳቸውና እስካሁን በእድሜ ያለፍኩት በጌም ውስጥ ያለፍኩበትን መንገድ እና የጨረስኳቸውን ጌሞች እነግራችኋለሁ። አብዛኞቻችሁ ላታምኑ ትችላላችሁ፣ ግን እውነታውን ነው የምነግራችሁ ማለት ነው። እና ላይክ፣ ሼር፣ ሰብስክራይብ አድርጉ። ወደ ቪዲዮ እንደውም ማለት ነው በስተውብኝ እዚህ ጋር ጽፌው ነበረ ቪዲዮ ምናምን የምለቅበትን ሰዓት ምናምን ቀን ስለምጽፍ የእያንዳንዱን ጌም ስም በኋላ ደግሜ እንዳልጠራ እንዳልቆጥር ብዬ ሁሉንም ጽፌ ነበረ። እና አሁን በቅርቡ ከምጨርሳቸው ዴስ ጎን እና ዘላስት ኦፍ አስ ውጭ ሁሉንም ጌም ጨምር ያለው የኳስ ጌም አያካትትም። የኳስ ጌም ኬደር ሙድ ምናምን ሚሽን ሊባል አይችልም፣ ያው ራሱን የቻለ ፈታ የሚያደርግ ነገር ስለሆነ ብቻ የሚሽን ጌም ቀጥታ የሆኑ ማለት ነው። የመጀመሪያ የመጣልኝ እና የጨረስኩት በቅርብ ወደ ዘጠነኛ ክፍል አስረኛ ክፍል ምናምን የመጣልኝ በጣም በእድሜ ልኬ ስፈልገውና ስወዶ በጣም ስፈልገውና ስወዶ የነበረው ጌም ጂቲኤቪ፣ የመጀመሪያው ጂቲኤቪ አለ። በጣም በቃ የኔ ማይ ፌቨሬት በቃ ምርጥና ምርጡ ጌም ሲጀምረው በጊዜው በጣም ሀይ የወጣበት ነበረ። በእነሱ በ2013 ነው የወጣው። እኔ ደግሞ የጨረስኩት በእኛ በ2012 11 ምናምን አካባቢ ነው። እና በጣም በቃ ደስ ብሎኝ የጨረስኩት ጌም ነው። ቀጣዩ ጂቴ ሰራ አንድሪያስ ፒሲ ዲስክቶፕ ሲገዛልኝ መጀመሪያ ምን አረኩኝ? በቃ ያላት ቱራም ነው በ500 ጂቢ ሃርድ ዲስክ እና 2GB ራም ማለት በጣም የወረደ ነው፣ በጣም ማለት ነው። እና ቀጥታ ምን አረኩኝ? ሄድኩኝ ጌም ቤት በፍለሽ አስጭኝ የመጣው ስንት ነው ያኔ ጌሙ ራሱ ብቻ አላስታውስም። ወደ 2GB 500 ሜጋቤት ተሰጠኝ ከጓደኞች። የትምህርት ቤቶች ደግሞ ስድስተኛ ክፍል ነበርኩኝ፣ በጣም ይወራ ነበረ። ተሰጠኝ ክላስ ውስጥ ምናምን አላቅም እኔ ስለ ጌም ያን ያለም ተሰጠኝ። እና ያኔ ነው በቃ ጌም በስትክክል በፒሲ መጫወት የጀመርኩት ማለት ነው። ተሰጠኝ፣ ገባው ወደ ቤት ጫንኩት። በቃ ለወርቅ ነው የደረስኩት ማለት ነው። ለወርቅ በጣም ወደድኩት ማለት ነው። ከዛ እሱን ጌም እንደምንም ብለን ከጓደኛዬ ጋር እሱም ቤቱ በመጫወት ምናምን ጨረሰ። እኔም እዚህ ድቃስ ብዬ ጨረስኩት ማለት ነው። ማፊያቱ ደግሞ የሆነው እንዴት ነው? ጌም በቃ ፒሲ ተገዝቶልኝ አስረኛ ክፍል እቺ ኤችፒ እስካሁን የምሰራባት አጎቴ ሐዋሳ ዩኒቨርሲቲ ነበረ። ጌም ይዘልኝ ካልመጣ ኦቴ ተጀመረ። ጌም ይዞ መጣ። ጌም ይዞ ከመጣቸውስ ማፊያቱ አንዱ ነበረ። ስጭ ነው በቃ የድሮ ጌም ነው የሚመስለኝ። ሲጀምር የመጀመሪያ ሚሽኑ በሽጉጥ እየሄደ ከወታደር ምናምን ነው እና ኦፕን ወርልድ ከተማ ውስጥ ሲገባ ጌሙ ላብድ ደረስኩ ማለት ነው። በጣም ደስ ብሎኝ እሱንም ጌም እዛው ክረምት ላይ ጨረስኩት። እሱ ለክረምት ነበር የመጣው። ክረምት በራሴ ፒሲ ጭኜ ወደ ስንት ጂቢ ነበር? 2.5 ጂቢ ምናምን ነበረ። እሱንም ጨረስኩት። በስሊፒንግ ዶግ አራተኛው ጌም። እሱ ጌም ደግሞ ምን መሰላችሁ? በጣም አወራ ስሊፒንግ ዶግን ደግሞ ቪዲዮ ትሬለር ያኔ ዋይፋይ እንደሆኑ አይደለም የታወቀ ነው ወይ እንትን ሄዳችሁ ነው ኢንተርኔት ቤት የምታወርዱት ምናምን ትሬለር እና የጌም ትሬለር በፍለሽ መጣልኝ ማለት ነው። ጓደኛዬ ቤት ሄጄ ጌም ይጫወታል ኒድ ፎር ስፒድ ስሪን ከዛ ቪዲዮዎች ምናምን ያወርዳል እና በጣም ከዛ አንድ ላይ ከጌም ጋር ሲሰጠኝ የእሱ ቪዲዮ ገባበት የስሊፒንግ ዶጉ ማለት ነው። እና የሆነች ፓርት ነበረ ተቆርጣ የገባልኝ እና አየሁት በቃ በጩቤ ምናምን ደስ ይላል። የሆነ ፓርቱ ያለው ሴኬንስ በጣም ወደድኩት። ቀጥታ ሄድኩኝ እሱን ጌም ማፈላለግ ጀመርኩኝ ከተማ ውስጥ ጌምን እንዲህ የሚጫንበት ቤት ምናምን በጣም በቃ የለም ያኔ ማለት ይቻላል። ያኔ እሱም በስምንተኛ ክፍል ምናምን እያለው ማለት ነው። ይታያችሁ እንግዲህ ከዛ ምን አደረኩኝ እንደ ድንገት ከትምህርት ቤታችን ፊት ለፊት ጌም ቤት ነበረ። እዛ ሲሄድ ፒሲው ላይ አለ እንዲህ ነገር አልኩኝና 11 ጂቢ ነው ግባ በቃ አስጫንኩኝ በ30 ብር ነው ምናምን ከዛ እሱን አስጨኘው ወደ ቤት መጣው ተጫነ እሱም ሰራ በቃ ኦቴ ተጀመረ። ጌሙ በጣም የሚያምረው ኦፕን ወርልድ ነው።
ብቻ እኔ እንጃ እናንተም ልጆቹ መክራችኋለሁ፣ ተወዱታላችሁ። ስሪ ፋር ክራይም ስሪ ፒሲው እንደተገዛች አስረኛ ክፍል ነው ደግሞ እሱ ጓደኛዬ ክፍል ካልኳቸው የአሁኑ ጌም ቤት ጌም ገዝቼ ወደ ክፍል ስገባ በሲዲ ነበር በትልፊልድ ቱን ስገዝቼ ስገባ ጓደኛ አላቀውም ገና መግባቱ ነው። አሁን በጣም ቤስት ፍሬንድ ነን። ከዛ አቤል ይባላል ካየው ሜን ቪዲዮ ተገጫጨን። ከዛ ምንድነው ጌም ምናምን ይሄ ጌም ነው አለ። አዎ ጌም ነው። ከዛ እስቴው ምናምን አልኩት ጮታለ እንዴ ምናምን ስለው አራው በጣም ምጮቱ ምናምን አለ። ቤቱ ሄድኩለት አባቴ ጌም ነው ያው ጌም ይወዳል። አቤቱ ተሄደ አቤቱ ተሄዱ ፒሲው ሲከፈት ሱም ፒሲ ያለችው ቶሺባ ፋር ክራይ ስሪ ተገኛ እና ኤምኬ ተገኛ። በቃ ጌም አስጠላኛ እኔ ማለት ነው። በቃ በጣም ደግሞ አዳማ እየሄዱ ያስጨኑ ነበር እነሱ። ከሱ ጋር ቤስት ጀለስ ካሁንን ፋር ክራይ ስሪ ጫነ አልኩት። መጀመሪያ ተጫነ፣ ወደ ቤት ተመጣ ተጫነ። ገና ጭኘው ቪዲዮ አለ ዘፈን ምናምን የሆነ ሲኬንስ አለው ፓርት እና ብቻ እሱ ተጫነ። ከዛ እሱን ፓርት ሳየው ላብድ ደረስ። ጓደኛዬን ሌላ ጓደኛዬን ጠራሁት የወይን ጌም ምናምን ተባለ። እሱን በጣም ወደደው። እሱን ጌም አለቀ ማለት ነው። አምስተኛው ጌም ገና ማለት ነው። ከዛ እዛው ላይ ከአዳማ ሄደን ፋር ክራይ ፎር እናስጫነን። ፋር ክራይ ፎር እናስጨነን አባቴ በቃ በጣም ሀርድ ዲስክ ገዛው። አዎ ሀርድ ዲስክ ገዛው እና በሀርድ ዲስኩ እንዲያስጭኑ ላኳቸው እነሱ እና ያልኩን። ከዛ አስጭነው መጡ በ50 ብር ምናምን። ፋር ክራይ ፎርንም እዛው ጨረስ ነው አንድ ላይ። በጣም ፓግሚን ለአንተ ሰጣለሁ ይህን ክሬዲት። ፓግሚን ማለት ፋር ክራይ ፎር ላይ ያለው ዋናው ካራክተር ነው እና አስረኛ ክፍል ወደ 11 ማለፊያው ላይ ምናምን ወጣ። አዎ ልንፈተን ምናምን ማትሪክ አካባቢ ፋይፍ ወጣ ተባለ። ከዛም በኋላ ፋርክራይ ፋይፍ ትሬለሩ ሲመጣ ዘፋዘር ምናምን አባቴ ሆሆ ተባለ። እንዴት እንቻለው በቃ ጌሙ ሌላ ነው የሆነብን። ፋርክራይኛ የምናውቀው ደን ውስጥ ምናምን ነው። አሁን ደግሞ እዚህ የመጣው በቫዘር በሄሊኮፕተር ምናምን ሌላ ታሪክ ፈጠረ። ይህን ጌም ካልተጫነ 45 ጂቢ ነው ይኬር ተባለ። እኔ መጀመሪያ እንትን አስጫንኩት ዩኒቨርሲቲ እጅ አስጫንኩት እና በጓደኞች ማዘር ምዛ ነበር የምሰራው እና እዛም ገብቼ ከጓደኞች ጋር አብረን ጫን ነው አመጣሁት። አይከኗ ጠፋችብን። ይታያችሁ እቺ ፋር ክራይ ሴታፕ ምጭኑባት አይከኗ ጠፋች እና እሷ በመጥፋቷ ምክንያት ጌሙን ልንጭነው አልቻልንም። ደግሞ ያኔ ቶረንት ኢንተርኔት ምናምን የተዳረሰበት ዘመን አልነበረም። ቀጥታ ምናረግን አዳማውንም ከአዳማ መጣ ፋር ክራይ ፋይፋውንም። ከዛ ከአዳማ ከመጣ በኋላ አሁንም አስለጠለጥ ነው ተጫወት ነው። እኔ መጀመሪያ ጨረስኩት ጓደኞች የገረማቸው ምናምን የእነሱ በቫይረስ ምናምን ኮራፕት አደረገ። እሱም ተጨረሰ ማለት ነው። ከዛ ፋር ክራይ ኒው ዶን ዋይፋይ አስገቡ የመጀመሪያን ማለት ነው። 11ኛ ክፍል ስገባ ዋይፋይ አስገባው። ፋር ክራይ ኒው ዶን ተጫነ። በቴሌግራም ጫንኩት። በጣም ግራፊክሱ የሞተ ነበር በፒሲ። እንደምንም ብዬ ጨረስኩት እሱንም። ከዛ አሲንክሬድ ስሪንም እንደዛው ጨረስኩት። በጣም ደስ የሚል ጌም ነበረ። በጣም በቃ ደስ ብሎኝ ጥርት ተብሎልኝ ነበር እንትን ያልኩት የተጫወትኩት። በጣም የምወደው ጌም ነው። እናንተም እንድትጫወቱት ሪኮመንድ አደርጋችኋለሁ። ከዛ አሲንክ ሬድ አይቪን በቲቪ በኢትዮ የሚያገናኝቼ ከፒሴ ጆይስቲክ አገናኝቼ ሰራልኝ። ባይ ዘ ዌይ ይሄ ጆይስቲክ የመጀመሪያ ነው። ይሄ የመጀመሪያ ጆይስቲክ ነው። ፊፋን ፔስ ምናምን ጮን ነበረ። ከዛ አይቪንም ጨረስኩበት አሲንክ ሬድን። ከዛ አሲንክሬድ ሊብሬሽንንም ወደው ጨረስኩት። አሲንክሬድ ብራዘር ሁድንም እዚሁ በደም በቃ አንድ ላይ አሲንክሬድ በቃ አንዴን የፈጀዋቸው ማለት ነው። ከዛ በትልፊልድ ስሪ መጣ። በትልፊልድ ስሪም በጣም በቃ የሽጉጥ ጌም የምወደው ነበረ፣ ጸጥ አረኩት። በትልፊልድ ፎር መጣ። በቃ ስከፍተው አላመንኩ፣ ሌላ ነው የሆነብኝ በቃ። እና እሱንም እዛው አየር ላይ ምንም በቃ ጊዜ አልሰጥም ለጌም። አሁን ዘላስት ኦፍ አስ ከገዛሁት ትንሽ ጊዜ ነው ሊያልቅ ነው። በቃ አዳሪ ሙሉ ቁጭ ብዬ የምጫወትበት ነገር ነው እና ጌም ለእናንተን ያልመክርም አድራችሁ ምናምን እንድትጫወቱበት። ግን ጌም በቃ በትርፍ ሰዓት ምናምን ነው። እኔ ግን ዘስፔን ሰዓት ሰጥቼው በቋሚ ሰዓት መድቤለ ምናምን ለመጨረስ ግድ ነው፣ መቆየት የለበትም። ጌም ሲቆይ ደስ አይለኝም። ፊልዷን አሁን በቅርብ አሁን በቃ ሁለት ሳምንት ምናምን ቢሆነኝ ነው እዚሁ አውርጆ በቱረንት አሁን ባለፈው እንደ ድንገት ነው ያወረድኩትም እንደ ድንገት ነው የጨረስኩትም። ሚሽኑም ትንሽ ናት፣ ደስ ይላል። በጣም ምርጥና ምርጥ ጌም ነው። ኮል ኦፍ ዲቲ 2 ከዛ ኮል ኦፍ ዲቲ 2 በቃ የመጀመሪያ የሽጉጥ ጌም ማለት የመጀመሪያ የተሰጠኝም እሱ ነበረ። ከዛ ኮል ኦፍ ዲቲ 2 ተሰጠኝ። ሆሆይ አልኳ በቃ ያኔ ምንም የሚታየኝ እሱ ነው፣ እነ ካፕቴን ነው በቃ የሽጉጥ ስማቸውን ነው የሚይዘው ምናምን ትምህርት ቤት እሱ ነው የሚወራው። ብቻ እሱም ተጨረሰ። ኮል ኦፍ ዲቲ 3 አሁን 1-5 ወር ቢሆነኝ ነው። ባለፈው በኮሮና ታይም ምናምን አወርጀው አሳረ ጫወተው። አሁን በቅርብ 5 ወር ምናምን ቢሆን እኔ የጨረስኩት በጣም የወደድኩት እንደውም ቪዲዮም ለቀቄ ነበረ በዛኛው ቻናሌ። ከዛ ኮል ኦፍ ዲቲ 4 ያኔ እሱም ቆይቷል ከኮል ኦፍ ዲቲ 2 ጋር የጨረስኩት ጌም ነው።
በጣም ምርጥ ጌም ነው። ኮል ኦፍ ዲዩቲ 2 እና 4 ተመሳሳይ ናቸው በጣም በቃ ታሪካቸው ምናም ደስ ይላል። ከዛ ኮል ኦፍ ዲዩቲ ጎስት መጣ እሱም ላይ እንደዛው ፋይል ኮራፕት አጋጠመኝ በጣም ተናደርኩኝ ተቸው ምናምን አሁን ሲዲ ከፍሬንድ ተበድሬ በፒኤስ ነው የተጫወትኩት ማለት ነው። ኮል ኦፍ ዲዩቲ ብላክ ኦፕስ በዛው ጨረስኩት። ከዛ ኮል ኦፍ ዲዩቲ ብላክ ኦፕስ 2ንም አንድ ላይ እዛው መጣ። ከዛ ደግሞ ጌም በቃ ከዛ በኋላ ጣፋ ማለት ነው ምንም በቃ ጌም አጣው እና ምንድነው ያለው አማራጭ በቃ ዛ ጥሎ FIFA እና PS መጫወት ነው በቃ ካፕ አልቀረኝም ምን አልቀረኝም ጨፈጨፍኩት። ከዛ ላይፍ ስትሪምጅን ዋይፋይ ከገባ በኋላ አውርጄ እሱን እንደዚሁ ሰርቶልኝ ጸዳ ስለአለ ኖርማል ስለሆነ ለቅቄው እንደውም በዛኛው ቻናል ላይ ብዙ ሰው ተመችቶት ነበር። ኡፍ ደከረ። ከዛ ላይፍ ስትሪም ካፕቴን ስፒሪት ስምታቁት ከሆነ እሱንም እዛው ቀረስኩት። እንደውም ብዙዎቻችሁ ተቀይማችሁ ነበር እንዴት ከኛ አድሜ ጋር ምናምን ታያይዙ አለ ምናምን ብላችሁኝ እኔ ግን ያሰብኩት በዛ አልነበረ። ከዛ ደግሞ MKXL ስቶሪውን በስማ በቃ MKXL አልኩኝ በቃ 9 መጥቶልኝ ተጫውቼው ስቶሪውን አልጨረስኩትም ነበር። ኤክሴልን ግን ወዲያው ሲጠራኩት ስቶሪውን በጣም ግራፊክሱም ደስ ስለሚል ስታክም አልነበረውም በፒሲ ወድጄው ጨረስኩት። ከዛ GTA Vice City የመጀመሪያ ነው ያኔ ነው በዘውይ ግን እንዴት መሰላችሁ ጨረስኩት አይባልም ነበር ያኔ ወጣ ገባ ነበር መንገር ላይ መሄድ መኪናው ተተመንዳቱ ብቻ ነበር ምናየውና ከዛ በኋላ ነው ጌሙን የጨረስኩት። በጣም ምርጥ ጌም ነው ቫይስቲ ስቶሪ ሌለው እንደምስላችሁ ከተማ መዞር ብቻ አይደለም ታሪክ አለው። ከዛ ደግሞ ስፔክ ኦፕስንም ጨረስኩት። ስፔክ ኦፕስ ዘ ላይን የሚባለው በጣም የደርኩት ለጓደኛዬም ሰጥቼው ወዶታል እናንተም ተወዱታላችሁ ተጫወቱት። 8GB ነው ምናምን ነው በጣም ምርጥ ጌም ነው። ዱባይ ውስጥ ነው ዋናው ካራክተር ሆናችሁ ነው ተጫወቱት ሰዎችን ማዳን ምናምን ነው ፖሊስ ናችሁ። ከዛ ጎስት ሪኮን ፊቸር ሶሊደር መጣ እሱንም ደስ ብሎኝ በዚች ፒሲ ማለት ነው እስካሁን በዚች ፒሲ ምንም አልቀየርኩም። ያንንም 8GB RAM ነበረች ቪዲዮ ግራፊክስ ካርድ የላትም ቀጥታ በኢንቴሉ ነበር መጠቀመው በ512ቱ እንትነ ድራይቨር ፓክ ብቻ 17.7 ነው ኦንላይን ጫንኩ አሁን ወደ 19 አሳደግኳት የሁሉ ጌምስ ጫወት ማለት ነው። ከዛ ሂትማን 3 መጣ ሂትማን 3 ደስ ብሎኝ አብሶሉሽንን ቪዲዮም ለቀቄ ነበር በዛኛው ቻናሌ ደስ የሚል ጌም ነው። ግራፊክሱ ስታክ የለው ጥራት አለው ምናምን በጣም ምርጥ ጌም ነው 12GB ነው። ሳይድ የምትል ጌም ነበረች እንደ ሊትል ናይትሜር ካወቃችሁት እሱን ጌም እንደሱ የሚመሳሰል ነው 2D ነገር ነው በጣም ደስ ይላል ምርጥ ጌም ነው እሱንም ጨረስኩት በቅርብ። ከዛ አሲንክሬድ ሮጉ ያኔ ከአሲንክሬድ ቤተሰቦች ጋር ጨረስኩት በጣም የምወደውና የምወደው ጌም ነው ካናር በቃ የታወቀ ነው ከስሪ የመጣው የካናር አባት ያለውን ታሪክ ነው የሚያሳያችሁ እና አሲንክሬድ ቤተሰቦች በአጠቃላይ ብጨርሳቸው ደስ ይለኛል። ኦዲሲን ዩኒቲን ሳይንዲኬትን የሚቀሩኝ ራሱ አሉ አሁን በቅርብ ተባላላ እነዚህን ብጫወታቸው አራት ምናምን ቀረኛል ብጫወታቸው ደስ ይለኛል። ከዛ ዋች ዶግ በቅርብ እሱንም የሃከር ጌም በጣም ደስ ይላል። ከዛ ዋች ዶግ 2 ማርቆስ ነው የሚባለው ሲትራም ተባል ጓደኛ ምናምን በጣም ወደድኩት ኢትዮጵያዊ ነው የሚመስለኝ ላሱ ጌም ብቻ ጌሞቹ ወደ 36 ናቸው የጨረስኩት ማለት ነው ሌሽጎንና ዘላስት ኦፍ አስን ሳይካት። እና እናንተም የጨረሳችሁ ጌም ካለ ኮመንት ላይ አሳውቁኝ እኔ የጨረስኳቸው ጌሞች እነዚህ ይመስላሉ። ከወደዳችሁት ላይክ ሼር ሰብስክራይብ አርጉኝ በእናንተም አብረን እንድንጨርሳቸው ደግሞ የጀመርኳቸው ጌሞች አሉ ማለት ነው አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ጌመሮች ተስፋ አትቁረጡ ነው የምላችሁ። ጌመር ያው እኛ ሀገር አልተለመደም ለዛ ነው እንጂ ኖርማል አድርጋችሁ ሰዱት። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ ፔንዴሆፕ።